Russian President Vladimir Putin has removed Defense Minister Sergei Shoigu. ባለፈው ሳምንት ለአምስተኛ ጊዜ ሩሲያን ለመምራት ቃለ መሐላ የፈጸሙት ፕሬዝዳንት ፑቲን በባለ ሲመታቸው ማግስት ያልተጠበቀ ሹምሽርን ፈጽመዋል። ፕሬዝዳንቱ የመከላከያ ሚኒስትሩን ሰርጌይ ሾይጉን በማንሳት በመተካቸው የውትድርና ልምድ የሌላቸውን ኢኮኖሚክስ በመከላከያ ሚኒስትርነት ሹመዋል። ዩክሬን መላውን ህዝብ ወደ ጦር ሜዳ የማዝመት እቅድ መያዟ ተነግሯል። የሀገሪቱ ባለስልጣናት የሀገሬው ሰው መደበኛ ህይወቱን ለጊዜው አቁሞ ሙሉ ትኩረቱን ወደ ጦር ሜዳ ማድረግ አለበት እያሉ ነው። የዩክሬን አዲሱ እቅድ የተሰማው ታዲያ የሀገሪቱ ጦር ሰራዊት ቁጥር እየተመናመነና ሩሲያ አዳዲስ አካባቢዎችን መቆጣጠር በጀመረች ሰዓት ነው። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃችንን ይዘን ተገኝተናል። ግብጽ እስራኤልን በዓለም አቀፍ ፍርድ ቤት ልትከስ መሆኗን ይፋ አድርጋለች። ይሄ የግብጽ ውሳኔ ታዲያ በሐማስ ጭምር ድጋፍን አስገኝቶላታል። በሌላ በኩል ሐማስ ዳግመኛ በጋዛ ወደ ስልጣን ሊመለስ ይችላል እየተባለ ነው። ሐማስ በጋዛ ያለውን የስልጣን ክፍተት ለመጠቀም ጥረት እያደረገ መሆኑ ተሰምቷል። እነሆ የሰሞነኛ ወታደራዊ መረጃችን ጀምሯል። እስከ መረጃው ፍጻሜ አብራችሁን ቆዩ። ፑቲን የጦር አዛዣቸውን አነሱ። በሩሲያ ያልተገመተ ሹምሽር። ባለፈው ሳምንት ለአምስተኛ ጊዜ ሩሲያን ለመምራት ቃለ መሐላ የፈጸሙት ፕሬዝዳንት ፑቲን በባለ ሲመታቸው ማግስት ያልተጠበቀ ሹምሽርን ፈጽመዋል። ፕሬዝዳንቱ የመከላከያ ሚኒስትሩን ሰርጌይ ሾይጉን በማንሳት በምትካቸው የውትድርና ልምድ የሌላቸውን ኢኮኖሚስት በመከላከያ ሚኒስትርነት ሹመዋል። ቭላድሚር ፑቲን ሰርጌይ ሾይጉን በማንሳት ነው። የ65 ዓመቱን የኢኮኖሚ ባለሙያና የቀድሞ ምክትል ጠቅላይ ሚኒስትር አንድሬ ቤሎሶቭን የአገሪቱ የመከላከያ ሚኒስትር አድርገው የሾሙት። ፕሬዝዳንት ፑቲን የአሁኑ ውሳኔያቸው ላይ የደረሱት በዩክሬን ያለውን ጦርነት ለማሸነፍ የጦር መሳሪያ ኢኮኖሚን ማጠናከር ወሳኝ መሆኑን ስለተረዱ ነው ተብሏል። ከ2012 ጀምሮ የመከላከያ ሚኒስትር ሆነው ሲሰሩ የቆዩትና የፕሬዝዳንት ፑቲን የቅርብ ወዳጅ ናቸው የሚባሉት ሰርጌይ ሾይጉ በሩሲያ ትልልቅ ውሳኔዎችን የሚያሳልፈው የሩሲያ የደህንነት ምክር ቤት ኃላፊ እንደሚሆኑና በአገሪቱ ያሉትን የጦር መሳሪያ ማምረቻ ተቋማት በበላይነት እንደሚመሩም ተገልጿል። አሁን ከስልጣን የተነሱት ሰርጌይ ሾይጉ አዲስ የተሰጣቸው ስልጣን ከህዝብ ፊት እንዳይጠፉ የሚያደርጋቸው ነው ተብሏል። አሁን በሩሲያ ዱማ ቀርቦ መጽደቅን ብቻ የሚጠብቀው የፑቲን ውሳኔ ፕሬዝዳንቱ ከዩክሬን ጋር ግጭት ውስጥ ከገቡ በኋላ የወሰዱት ትልቅ ሹምሽር ሆኗል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ስለ ጉዳዩ ማብራሪያ ሲሰጡ ሩሲያ አሁን እንደ 1980ዎቹ ሶቪየት ዩኒየን ጦር ሰራዊቷና የጸጥታው አካል 7% በላይ የሀገሪቱ ጂዲፒ ላይ ተጽዕኖ እያሳደረ ነው። ለዚህም ሲባል ጦሩን በኢኮኖሚስት መምራት ያስፈልጋል ብለዋል። በተጨማሪም አሁን ያለውን የጦር ወጪ ከሀገሪቱ ኢኮኖሚ ጋር አሰናስኖ ማስኬድም ወሳኝ መሆኑን ዲሚትሪ ፔስኮቭ ይፋ አድርገዋል። አሁን የመከላከያ ሚኒስተር ሆነው የተሾሙት ቤሊሶቭ ከዚህ ቀደም የኢኮኖሚ ሚኒስተር ሆነው የሰሩ ሲሆን ታላቋን ሩሲያ የመፍጠር ሀሳብን ከቭላድሚር ፑቲን ጋር ከሚጋሩ ትልልቅ ባለስልጣናት መካከል ናቸው። ቤሊሶቭ ከሩሲያ ባለሀብቶች ጋርም ጥሩ ግንኙነት ያላቸው ሲሆን የሩሲያን የድሮን ፕሮግራም ካስጀመሩና ካሳኩ መሪዎች መካከልም ይመደባሉ። ሩሲያ ከምዕራባውያን ሀገራት ተደጋጋሚ ማዕቀብን እያስተናገደች ቢሆንም የሀገሪቱ ኢኮኖሚ ግን አሁንም መዳከም እንዳልታየበት የተለያዩ ተቋማት ያደረጓቸው ጥናቶች ያሳያሉ። ሰርጌይ ሾይጉ በተደጋጋሚ የሩሲያ ጦር 2022 ላይ ላደረጋቸው ማፈግፈጎች ተጠያቂ ሲደረጉ የነበረ ሲሆን በወቅቱም ታዋቂው የዋግነር ቅጥረኛ ቡድን በጦሩ ለማመፁ ሰርጌይ ሾይጉን ተጠያቂ ሲያደርግ ነበር። የዩክሬን ህዝብ በሞላ ወደ ጦር ሜዳ እንዲዘምት ዘለንስኪ አዘዙ። ዩክሬን መላውን ህዝብ ወደ ጦር ሜዳ የማዝመት እቅድ መያዟ ተነግሯል። የሀገሪቱ ባለስልጣናት የሀገሬው ሰው መደበኛ ህይወቱን ለጊዜው አቁሞ ሙሉ ትኩረቱን ወደ ጦር ሜዳ ማድረግ አለበት እያሉ ነው። የሀገሪቱ መከላከያ ሚኒስትር ቃል አቀባይ ዲሚትሪ ላዝቱኪን የዩክሬን ህዝብ ሰላማዊ ህይወቱን ሙሉ ለሙሉ ረስቶ ሙሉ ትኩረቱን በሩሲያ ዩክሬን ግጭት ላይ በማድረግ ለሀገሩ መስዋዕት መሆን አለበት ብለዋል። በከፍተኛ ሁኔታ የተዋጊ ቁጥሯ እየተመናመነባት የምትገኘው ዩክሬን የጦር ሰራዊቷን ቁጥር ከፍ ለማድረግ የተለያዩ ዘዴዎችን እየቀመረች ትገኛለች። በቀጣይ ሳምንታትም ከጦር ሰራዊት ምልመላ ጋር ተያይዞ በርካታ አዳዲስ ህግጋቶች ይፋ እንደሚሆኑ ይጠበቃል። ከዚህ ጋር ተያይዞ አስተያየት የሰጡት የሀገሪቱ መከላከያ ሚኒስትር ቃል አቀባይ ዲሚትሪ ላዙትኪን ከሜይ 18 ጀምሮ አዲሱ ህግ ይፋ ይሆናል፣ ከዛ በኋላም ለጦርነት ያለን አካሄድ ይቀየራል። አንዳንዶች በጦር ግንባር መስዋዕት እየሆኑ ሌሎች ሰላማዊ ህይወታቸውን የሚገፉበት አካሄድ ይቆማል ብለዋል። ላዙትኪን በተጨማሪም ጠላታችን ደካማ ቢሆን ችግር አልነበረውም፣ እንደዚህ አይነት ጠላት ይዘን ግን በየቤታችን መቀመጥ አንችልም ሲሉም ተደምጠዋል። ከግማሽ ሚሊዮን በላይ ወታደሮቿን ያጣችው ዩክሬን አሁን በምታወጣው አዲስ ህግ መሰረት እነዚህ ወታደሮች በአዲስ ምልምሎች የመተካት ሀሳብን ይዛለች።
በሩሲያ መከላከያ ሚኒስቴር መረጃ መሰረት ዩክሬን በ2024 ከገባ ወዲህ እንኳን 111 ሺህ ወታደሮቿን በጦር ግንባር ላይ አጥታለች። ባለፈው ወር ላይ ፕሬዝዳንት ዘለንስኪ የምልመላ እድሜን ወደ 25 ዝቅ ማድረጋቸውም የሚታወስ ነው። የዩክሬን የውጭ ጉዳይ ሚኒስቴር በሌሎች ሀገራት ያሉና ለወታደራዊ ምልመላ ብቁ የሆኑ ዩክሬናውያን ማገልገል አቁም ያለው ወደ ሀገራቸው ተመልሰው በጦር ሜዳ መሰለፍ አለባቸው ማለቱ ይታወሳል። በዩክሬን ውስጥ ለሚገኙ የወታደራዊ ምልመላ ህጉን ለሚጥሱ ዜጎችም ሀገሪቱ የ$520 ቅጣት ህግን ያጸደቀች ሲሆን እድሜያቸው ለውትድርና ደርሶ የማይዘምቱ ዜጎችን የባንክ አካውንት ለመዝጋት ማሰባም ሲነገር ነበር። እነዚህን የዩክሬን መንግስት አዳዲስ ህጎች ተከትሎም በርካታ ዩክሬናውያን ሀገራቸውን ለቀው እየተሰደዱ ሲሆን የሀገሪቱ የድንበር ቁጥጥር ሚኒስትር ቃል አቀባይ አንድሬ ዴምቼንኮ በቅርቡ እንኳን ከ120 እስከ 150 የሚደርሱ የሀገሪቱ ዜጎች ድንበር ለማቋረጥ ሲሞክሩ ተይዘዋል። ግብጽ በዓለም ፍርድ ቤት እስራኤልን ልትከስ ነው። ግብጽ ደቡብ አፍሪካን በችሎት ልትቀላቀል ነው። የግብጽ የውጭ ጉዳይ ሚኒስትር በጋዛ ያለው የሰብአዊ መብት አያያዝና የሰብአዊ እርዳታ ድጋፍ ከቀን ወደ ቀን እያሽቆለቆለ መምጣቱን ተከትሎ ደቡብ አፍሪካን ተከትዬ እስራኤልን ከሳለሁ ብሏል። ግብጽ ደቡብ አፍሪካ የከፈተችውን የክስ መዝገብ እንደምትቀላቀል ነው ይፋ ያደረገችው። ግብጽ የደቡብ አፍሪካን የክስ መዝገብ የምትቀላቀለው በፍልስጤም ህዝቦች ላይ እየደረሰ ያለውን ግፍ በመቃወም ሲሆን እስራኤል ሰላማዊ ሰዎችን ኢላማ በማድረግ የጋዛ ሰርጥ ነዋሪዎችን በማስራብና ጋዛ ሰርጥን በማውደም ከፍተኛ ወንጀሎችን ፈጽማለች ይላል የግብጽ ውጭ ጉዳይ ሚኒስቴር መግለጫ። በጥር ወር ደቡብ አፍሪካ እስራኤል በፍልስጤሞች ላይ የዘር ማጥፋት ወንጀል እየፈጸመች ነው ስትል ክስ መመስረቷ ይታወሳል። የተባበሩት መንግስታት ድርጅት ከፍተኛው ፍርድ ቤት በጥር ወር ባወጣው ማሳሰቢያ እስራኤል በጋዛ ሰርጥ የምታካሂደውን ዘመቻ በጥንቃቄ እንድትይዝና የዘር ማጥፋት ወንጀልን ከመፈጸም እንድትቆጠብ ማሳሰቡ ይታወሳል። ግብጽ በመግለጫዋ እስራኤል የፍልስጤምን ግዛት ሙሉ ለሙሉ እንደመቆጣጠሯ በአይሲጄ የተሰጣትን መመሪያ ተግባራዊ በማድረግ የፍልስጤምን ህዝብ ከከባበት ሰቆቃ ማውጣት አለባት ብላለች። ከግብጽ አስቀድሞ ቱርክና ኮሎምቢያ የደቡብ አፍሪካን ክስ በመደገፍ የክሱን ሂደት የተቀላቀሉ ሀገራት ናቸው። የግብጽ አቋምን ተከትሎ የፍልስጤሙ ታጣቂ ቡድን ሐማስ ለግብጽ ያለውን አድናቆት ገልጿል። ሐማስ ግብጽ የወሰደችው እርምጃ ትክክለኛና ተገቢ ነው ያለ ሲሆን ሌሎች የአረብ ሀገራትም የግብጽን ፈለግ በመከተል በእስራኤል ላይ የተመሰረተውን የክስ መዝገብ መደገፍ አለባቸው ብሏል። በተጨማሪም ሐማስ ሌሎች የዓለም ሀገራት ወንጀለኛውን የእስራኤል መንግስት በማግለል ወደ ፍርድ እንዲቀርብ ማድረግ አለባቸው ብሏል። በሌላ በኩል እስራኤል ትናንት በፈጸመችው ጥቃት 19 ፍልስጤማውያንን ገድላለች። ወደ ምስራቃዊ ጃባሊያ ታንኮችን ያስገባችው እስራኤል በፈጸመችው ጥቃት 19 ሰዎችን ስትገድል በርካቶችን ያቆሰለች ሲሆን በጥቃቱ የሞቱ ሕፃናትና ሴቶች መኖራቸውም ተሰምቷል። ቅዳሜ ዕለት የእስራኤል ጦር ሐማስ በጃባሊያ አካባቢ ዳግመኛ ራሱን ለማደራጀት እየሞከረ በመሆኑ ጥቃት እንደምትከፍት ይፋ አድርጋ ነበር። ሐማስ ወደ ስልጣን ሊመለስ ይችላል። የአሜሪካ መንግስት የሐማስ ታጣቂ ቡድን በጋዛ ሰርጥ ያለውን የስልጣን ክፍተት በመጠቀም ወደ ስልጣን ሊመለስ ይችላል ብሏል። እስራኤል ቀድማ ድል አድርጌበታለሁ ያለችውን የጃባሊያ አካባቢ ሐማስ ዳግመኛ ለመደራጀት እየተጠቀመበት ነው መባሉን ተከትሎ ነው አሜሪካ ይህን ማሳሰቢያ ያወጣችው። እስራኤል የሐማስ የመጨረሻ መሸሸጊያ ራፋ ነች ብላ በራፋ ላይ ጥቃትን ብትከፍትም የሐማሱን መሪ ያህያ ሲንዋርን ጨምሮ በርካታ የሐማስ ታጣቂዎች ወደ ሰሜናዊ ጋዛ በመመለስ ላይ መሆናቸው ታውቋል። እስራኤል ከቅዳሜ ምሽት ጀምሮ በሰሜናዊ ጋዛ ጃባሊያ አካባቢ አዲስ የጦር ዘመቻን ከፍታለች። ከሲቢኤስ ቴሌቪዥን ጋር ቆይታን ያደረጉት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል በጋዛ ሰርጥ ጊዜያዊ ድል ተደስታ ይሆናል፣ ነገር ግን ከድሉ በኋላ ጋዛን በምን መልኩ ማስተዳደር እንዳለባት ካላወቀች ሐማስ ዳግመኛ ጋዛን መቆጣጠሩ አይቀርም ብለዋል። ታይምስ ኦፍ እስራኤል ባለፈው ሳምንት ባወጣው መረጃ መሰረት የሐማሱ መሪ ያህያ ሲንዋር የጋዛን የውስጥ ለውስጥ ዋሻ በመጠቀም ወደ ካህን የኑሲ ተመልሷል። በርካታ የሐማስ አመራሮች በዚህ ግጭት ቢገደሉም ወሳኞቹ የሐማስ መሪዎች ያህያ ሲንዋርና ሙሐመድ ዲየፍ አሁንም የእስራኤልን ታጋቾች በጋሻነት በመጠቀም የተለያዩ ወታደራዊ ጥቃቶችን እየፈጸሙ ይገኛሉ። ውድ ቤተሰቦቻችን የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መረጃዎች እንዲደርሷችሁ ደግሞ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።